ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. يا معنى دعاء سلك تاتار كفل زدعي በስድስት 22 ዓመተ ሂጅራ በዚህ ዓመት የታታሮች ጥቃት በኹዋሪዝም አካባቢዎች ቀነሰ። በተቆጣጠሯቸው አካባቢዎች ስልጣናቸውን በማደላደል ተጠመዱ። በዚህ ዓመት የታታሮችን ጥቃት ቀነሰ። ቺንግስ ካን ታታሮች ላይ መሪ ሆኖ ወደ ሞንጎሊያ መመለሱን ሰምቶ ጀላሉዲን ከሸሸበት ህንድ አገር በድንገት ተነስቶ የጣለውን ንግስና ለማስመለስ የስልጣን ሽኩቻውን ትርኢት መድረክ ተቀላቀለ። ጀላሉዲን ምንደሪሮች የሙስሊሙ ኡማ ዋና ችግር ሊነተና በአንድ መሪ ስር አለመሰባሰብ እንደሆነ ያለመረዳት ለክፍት ተጠናውቶታል። ከሙስሊሙ ኡማ ችግር ይልቅ ስልጣኑ ማስመለስ ነበር ህልሙ። የኢንደስን ወንዝ ተሻግሮ ከረማን ደቡብ ፓኪስታን ነው ከዚያም ደቡብ ፋርስ በመግባት ደጋፊዎችን አሰባስቦ ወደ ሰዕደዲን በመሄድ ከሰዕደዲን ጋር ወንድሙ ጋያሱዲን ለሐበረ ከደቡብ ፋርስ ተነሱ። ወንድሙ እየተዋጋ ሰሜኑን ተቆጣጥሮ እስከ ምዕራብ ፋርስ ደረሰ። ከአባሲያ ኺላፋ ተጎራበተ። ጀላሉዲን ብርታት ተሰማው። ከአባሲያ ኺላፋ ጋር የነበረው የድሮ ቅራኔ አባሲያ ኺላፋን ለመወጋት ገፋፋው። ወላሂ በጣም ያሳዝናል። ዋና ጠላቱ ታታር መዳከማቸውን ሲሰማ ባለው ኃይል እነርሱን መፋለም ትቶ ከሙስሊሙ ወንድሙ ጋር መነካከስ ምንም ይሉት ወንድነት ነው። ጀላሉዲን ወደ በስራ አመቱ ሁለት ወር ከከበበ በኋላ ሳይከፍታት ወደ አባሲያዎች መናከሻ ባግዳድ አመራ። ኸሊፋው አናሲር ሊዲኒላህ ከተማውን እንዳይነጥቀው በመፍራት ምሽጉን አስተካከለ። በዚህ አለበቃው። ይልቁንስ ጀላሉዲንን እንዲከላከሉለት ታታሮችን ጠራ። አይገርምህም? ዛሬም በየቦታው ሙስሊሙ እርስ በርስ ሲጋጭ እንደ አጋዥ የሚጠሩት እና አሜሪካንን ነው። ሽብርን እንዋጋለን እያሉ ሙስሊም ወገናቸውን አሳልፈው ለና አሜሪካ የሚሰጡት ሙስሊም ኡመራዎች ናቸው። ታታሮች በግል ጉዳያቸው ስለተጠመዱ ለኸሊፋው ጥሪ መልስ የሰጡት ዘግይተው ነበረ። ጀላሉዲን ይህን ድል በመጠቀም በባግዳድ ዙሪያ ያሉትን አካባቢዎች ተቆጣጠረ። ከዚያም ሰሜን ኢራቅን ቀጥሎ ሰሜን ፋርስን አልፎ አዘርባጃን ደረሰ። አንድን ከተማ በሚቆጣጠርበት ወቅት ሙስሊም ወንድሞቼ ናቸው ብሎ ከማዘን ይልቅ ከታታሮች የተማረ ይመስል የቅጣት አይነት ያሳያቸው ነበር። ገና የታታሮች ቅጣት ህመሙ ሳይበርድላቸው ሌላ ቅጣት ቀመሱ። ጀላሉዲን ዘመቻውን ቀጥሎ ክርስቲያኗን ኸረጅን ከባድ ሽንፈት ካቀመሳት በኋላ በእጁ አደረጋት። ከወንድሙ ጋያሱዲን ጋር ስምምነት ፈጥሮ ከራሱ ጋር ቀላቀለው። ግን ሁለቱም እርስ በርስ ሲጠራጠሩ ነበር። በዚህም የጀላሉዲን ግዛት ከደቡብ ፋርስ እስከ ምዕራባዊ ሰሜን የቀዘወይን ባህር ዳርቻ ደረሰ። ሰፊ ግዛት ቢሆንም በጭንቅና በሽብር የተሞላ ነው። በዚያ ላይ ጀላሉዲን በአሚሮችና በዘመታቸው ህዝቦች ልብ ውስጥ የዘራው ጥላቻ ብቻ ነው። በዚህ ዓመት መጨረሻ ኸሊፋው አናሲር ሊዲኒላህ ከተከታታይ 47 ዓመት ስልጣን በኋላ ሞተ። ሲበዛ ጨቋኝ፣ በዳይ፣ የስሜት ተገዢ፣ በህዝቦቹ ዘንድ የተጠላ ንጉሥ ነበር። 623 እና 624 ዓመተ ሂጅራ። ይህ ዓመት በናሲር ሊዲኒላህ ልጅ አዝዋሂር ቢአምሪላህ ኸሊፋነት ተከፈተ። አዝዋሂር ቢአምሪላህ ከአባቱ ፍጹም ተቃራኒ ነበር። ፍትህን በማስፈን ስልጣኑ ጀመረው። አባቱ ህዝቡ ላይ
የወሰነባቸውን ግብር አነሳ። ኢብኑ አሲር ከዑመር ኢብኑ አብዱል አዚዝ በኋላ እንደርሱ አይነት ፍትሃዊ መሪ አልታየም ቢባል ውሸት አይሆንም። አስከትለውም የስልጣን ጊዜው አጭር እንዳይሆን እሰጋለሁ፣ ምክንያቱም ይህ ማህበረሰብ ይህን አይነት መሪ አይገባውምና ይላሉ። ሱብሃንአላህ። የኢብኑ አሲር ስጋት እውን ሆነ። በነገሰ በዘጠነኛ ወሩ ሞተ። ገና በነገሰበት ዓመት ዝናብ ጣለ፣ ኑሮ ረከሰ፣ በረካ ሰፈነ። እንዴት ለዚህ አይነቱ ማህበረሰብ እንዲህ አይነት መሪ አላህ ይሰጣቸዋል ከተባለ፣ አላህ የሰዎችን ችግር የሚያስተካክለው ፍትህን ሲያሰፍኑ እንደሆነ ሊያስረዳቸው ይመስላል። ለዚህም ነው ስልጣኑ ከዘጠኝ ወር በኋላ ያለቀው። ከእርሱ በኋላ አልሙንተሲር ቢላህ ለ17 ዓመት ያህል ነገሰ። በዚህ ወቅት ጀላሉዲን ጦርነቱን እንደቀጠለ ነበር። ከታታሮች ጋር ሳይሆን ከሙስሊሞች ጋር የተወሰኑ አካባቢዎችን ተቆጣጠረ። ከእነርሱ ውስጥ አህላት ቱርክ ውስጥ ከተማ ነበረች። ጀላሉዲን የቅጣት አይነት አቀመሳት፣ ብዙ ሰዎችን ገደለ። ይህ ሳይበቃው ሙስሊም ሴቶችን ማረከ። ላ ሐውለ ወላ ቁወተ ኢላ ቢላህ። በ624ኛው ዓመተ ሂጅራ ወሳኝ ክስተት ተከሰተ። ከ72 የዘረፋ የጭቆናና የበደል ሕይወት በኋላ ቺንግስ ካን ሞተ። አልሐምዱሊላህ ረቢል ዓለሚን። በሥልጣን ዘመኑ ከኮሪያ እስከ ፋርስ የደረሰ በሙታና አጥንት የተመሠረተ በደም የተቀባ ሥልጣን ዘረጋ። አላህ የእጁን ይስጠው። በቺንግስ ካን ሞት ምክንያት የታታሮች እንቅስቃሴ በያዟቸው ከተሞች ብቻ ታጠረ። ከ624 እስከ 627 ዓመተ ሂጅራ እነዚህ ዓመታት የቺንግስ ካን ሞት የፈጠራቸው ክፍተት የፈጠረባቸው ዓመታቶች ናቸው። ሙስሊሞች በእነዚህ ዓመታት የታታሮችን ድክመት ተጠቅመው አንድነታቸውን አጠናክረው ታታሮችን መደምሰስ ሲገባቸው ልዩነታቸውን በከፋ ሁኔታ ቀጠሉ። ጀላሉዲን ከወንድሙ ገያሱዲን ጋር ተጋጭቶ ገያሱዲን ከጀላሉዲን ጠላት ጋር በመሆን ጀላሉዲንን አጠቃ። በፋርስና በኢራቅ አካባቢዎች ብቻ አልነበረም ልዩነቱና የስልጣን ሽኩቻው የተጧጧፈው። በሻምና በግብፅ የነበሩት አሚሮችም የጭቅጭቁን አድማስ ተቀላቅለዋል። በሻም ውስጥ ብቻ ብዙ ግዛቶች ተፈጠሩ። ሁሉም የሶላሐዲን አልአዩቢ ዘሮች ቢሆኑም ሰላሐዲንን ማምሰል አልቻሉ። የስልጣን ጥም ወንድምን ከወንድሙ ልጅን ካባት ከአጎት አቀያየመ፣ ሰይፍ አማዘዘ። የእነርሱን ጭቅጭቅና ንትርክ ተጠቅመው መስቀላውያን ጥቃታቸውን እንደ አዲስ ጀመሩ። የሻምና የፈለስጢን አሚሮች መስቀላውያን የእነርሱን ግዛት እንዳይነኩባቸው በ626 ዓመተ ሂጅራ ቁድስን ለመስቀላውያን አሳልፈው ሰጡ። ትላንት ሶላሐዲን የለፋበትን የስንት ሙጃሂዶች ደም ያፈሰሰበትን አላቅሷን ለመስቀላውያን በስልጣን ወዳድ አሚሮች ሸጡት። የውርደት ማማ ይሉሃል ይሄ ነው። ጀላሉዲን ዘግናኝ ጦርነቱን ቀጠለ። አህለት ስታምጽበት ዳግም ከበባት። የከተማው ህዝብ በከበባው ምክንያት የሚበሉት አጥተው አህያና ፈረስን ተመገቡ። ከዚያም ውሻና ድመቶችን ብሎ ማይጦችን በሉ። በመጨረሻም በጀላሉዲን እጅ ወደቀች። ግድያ በዛ። ሴቶችንና ሕፃናትን ማርኮ ሸጣቸው። ኢና ሊላሂ ወኢና ኢለይህ ራጂዑን። ምን ቢከፋ ሙስሊም በሙስሊም ላይ እንዲህ ይከፋል እንዴ? እህትና ወንድሞቼ ይቀጥላል።